ቃላችን ስንዱም ቤት ከመሆኗ የተነሳ ዘወትር የተለያየ ቃል እግዚአብሔር ተመግበናለች እኛ ከመመገብ ወደ ኋላ ካላልን ማለት ነው እና በዛሬው ዕለት የተሰበከልን ምስባክ ነው በከመ ሰማይነ ከማ ሆሬነ ኖ እንዳይ እንደሰማን አየን በአገረ እግዚአብሔር በአገረ አምላክነ የእግዚአብሔር ክብሩ በሚገለጥባት ከተማ በኢየሩሳሌም የሰማነውን አየን ይላል ቅዱስ ዳዊት ነው ቅዱስ ዳዊት ምን ሰምቶ ይሆን ምን አይቶ ይሆን ከማየት መስማት ይቀድማል ማየት ይከተላል ከማየት በኋላ ደግሞ መዳሰስ አለ መያዝ አለ እኔና እናንተ ግን ከዚያ አልፈን ከመስማትም ከማየትም አልፈን እየዳሰስነው እንገኛለን ምን እንደሆነ ምስጢሩን እንመጣበታለን እና ቅዱስ ዳዊት ሲናገር ምን አለ እንደሰማነው አየነው አለ እነሆ በነቢያቱ በእነ አብርሃም ዘመን ይወርዳል ይወለዳል ሲባል ሰምተን ነበር እኛ ግን በቤተልሔም ተወልዶ በጎል ተጥሎ አየነው አለ ማነው እርሱ ማነው እርሱ ቅዱስ ዳዊት እግዚአብሔር ያከበረው እግዚአብሔር የቀደሰው እግዚአብሔር ያደረበት አዎ ቅዱስ ዳዊት ከቅድስናው የተነሳ ብዙ የስም ትርጉም አለው ልበ አምላክ ይባላል ፍቁረ እግዚአብሔር ፍቁረ ሰብ ይባላል እግዚአብሔርን የሚወድ ሰውንም የሚወድ ይባላል በሶስተኛ ደረጃ ደግሞ ቅዱስ ዳዊት አዛይ ርሩ ይባላል ከሶስቱ ይህንን እየውና ወደ ትምህርታችን እንጂ ምንድን ያልኳችሁ ሶስተኛው አዛይኝ ይባላል ቅዱስ ዳዊት ለሰው የሚያዝን የሚራራ እንዲሁ ደግሞ ለነፍሱ የሚራራ ማለት ነው በዋነኝነት ደረጃ ቅዱስ ዳዊት በዘመኑ የሚያሳድደው ጥላት ነበር ማን ሳኦል የሚባል ንጉስ ነገር ግን ሳኦል ከለታት አንድ ቀን ደግሞ ከመንገድ ላይ አገኘው ቅዱስ ዳዊት ጎልማሳ ነው ወጣት ነው መግደል ይችል ነበር ነገር ግን እሳ እኔ የሰው ደም በእጅ አላፈስም ማለትና እርራየውን ገለጠ አያችሁ የእግዚአብሔር ማደሪያ ማለት እንደዚህ ነው በዋናነት ደረጃ ደግሞ ቅዱስ ዳዊት ርሩ የተባለበት ለነፍሱ የሚያዝን ንጉስ ለነፍሱ የሚያዝን ሰው ለነፍሱ የሚያዝን ነቢይ ለነፍሱ የሚያዝን ጻድቅ ለነፍሱ የሚያዝን ሐዋርያ ስለሆነ ነው ብዙዎቻችን ለስጋችን እናዝናለን ብዙዎቻችን ለስጋችን እንወጣለን እንወርዳለን እንደክማለን እንጥራለን ከዛም ማለፈን ከወንድሞቻችን ጋር እንጣላለን ለነፍሳችን ግን አናዝንም የሚገርመው ከዚህ ላይ ነው ቅዱስ ዳዊት ግን ለነፍሱ የሚያዝን ነብይ ነበረ እግዚአብሔርም እኮ እንደ ልቤ ብሎ የጠራው ለነፍሱ የሚያዝን ስለሆነ ነው በእውነት ዛሬ ስንቶቻችን ለነፍሳችን እናዝን እናዝን ይሆን ለነፍሳችን እንራራ ይሆን ለነፍሳችን ነፍሳችን እኮ ጎስቁላለች ስጋችን አምሮበታል ስጋችን ገስፏል ስጋችን በልብስ ተውቧል ስጋችን በተለያየ ነገር ተውቧል እየበላ ነው እየጠጣ ነው እየለበሰ ነው ነፍሳችን ግን ደቃለች ነፍሳችን ግን እየጎሰቆለች ነው ለምን አላዘንላትም ዳዊት ግን ከለታት አንድ ቀን ነፍሱ ስትራብ ስትጠማ ስትጎሰቁል አየና እነሆ ነፍሴ ለምን ትራባለች ነፍሴ ለምን ትጠማለች ስጋዬን ከማጎለብትበት ዙፋን ልውረድና አመድ ነስንሼ ትቢያ ለብሼ ነፍሴን ላድናታለሁ አያችሁ አዎ ኃጢአት ሲበዛ ነፍስ ትከሳለች ተንኮል ሲበዛ ነፍስ ትደቃለች ውርዛዌ ሲበዛ ነፍስ ትደክማለች ቅዱስ ዳዊት ነፍሱን አድክማት ነበር ምን አድርጎ ከለታት አንድ ቀን ድቀት አግኝቶት ነበር በእጁ ውስጥ ደም ነበር ከዚያም ወርቆ ነበር በዚያን ሰዓት ነፍሱ ደከመች ጎሰቆለች ይህን ተመለከተና ነፍሱ ስትጎሰቁል ስትደክም ስትራብ አይቶ ከዙፋኑ ወርዶ ተመልከቱ አመድ ነስንሶ ትቢያ ለብሶ ማልቀስ ጀመረ ጌታዬ ሆይ ነፍሴ ከስታለች ካንተ ርቄያለሁ በድያለሁ ይቅር በለኝ አለ ይቅር እንድንል ልቡናን ያድለን እግዚአብሔር ሁላችንም ለስጋችን ብቻ ሳይሆን ለነፍሳችንም ማዘን መራራት አለብን የዛሬ ዘመን ተውልድ ለስጋው ችግር የለበትም እየበላ ነው እየጠጣ ነው የተለያየ ልብስ እየለበሰ ነው የተለያየ ነገር ይቀባል ነፍሱ ግን እየደቀቀች ነው ነፍስ በምን ነው የምትከሳው በምን ነው የምትደቀው ካለ በኃጢአት ነው በተንኮል ነው በቂም በበቀል ትደቃለች ቂም በቀልን የምትሰንቅ ነፍስ እሷ ትከሳለች የማጾም የማጸልይ የእግዚአብሔርን ቃል የማሰማ ነፍስ እሷ ትደቃለች ለምን ሲሴታ ለነፍስ ቃለ እግዚአብሔር ውእቱ ላሊቁ
የነፍስ ምግቧ የእግዚአብሔር ቃል ነው ይላል። የማን ቃል ነው? የማን ቃል ነው? የእግዚአብሔር ቃል ነው። የነፍስ ምግቧ ቃለ ወንጌሉ ነው። የነፍስ ምግቧ ቅዳሴው ነው። የነፍስ ምግቧ ዝማሬው ነው። የነፍስ ምግቧ ሰዓታቱ ነው። የነፍስ ምግቧ ማህሌቱ ነው። የነፍስ ምግቧ የመላእክት ዝማሬ ነው። ይህ ከቀረባት ነፍስ ትከሳለች። ስለዚህ እኛ በስጋችንም ብቻ ሳይሆን በነፍሳችንም ምን ማለት አለብን? መዘጋጀት አለብን። ለምን ስጋችን ተመችቶት ነፍሳችን ትከሳለች? ስለዚህ ቅዱስ ዳዊት ለስጋው ብቻ ሳይሆን ለነፍሱን ጭምር ያዘነ ስለነበር አዛኝ ይባላል፣ እርሩ ይባላል። ለነፍሱ የማያዝን ሰው ጨካኝ ነው። ለምን ይመስላችኋል ዛሬ ጭካኔ የበዛው መለያየት የበዛው ጥላቻ የበዛው መገዳደር የበዛው መሳደር የበዛው አለመግባባት የበዛው ለነፍሱ የሚያዝን ሰው ስለጠፋ ብቻ ነው፣ ሌላ አይደለም። ለስጋችንማ ሁላችንም እየሮጥን ነው፣ እያየኑ ነው እኮ። ለስጋችንማ ሁላችንም እየደከምን ነው። ለነፍሳችን ግን የሚያዝን ሰው ለነፍሱ የሚያዝን ሰው ግን ጠፍቷል። ሁላችንም ለነፍሳችን እናዘን፣ ቅዱስ ፈቃድ ይሁንልን። ስለዚህ ለነፍሱ ያዘነ የራራ ነፍሱን ያዳነ ነፍሱን ያጎለበተ ቅዱስ ዳዊት ምን አለ? በከመ ሰማዕነ ከመ ኅሩይነ አለ። ስለ ክርስቶስ ሰሞን ሲናገር ነው። ስለ ክርስቶስ መወለድ ሲናገር ነው። ስለ ክርስቶስ በቤተልሔም መወለድ ሲያመሰጥር ምን አለ? እንደ ሰማን አለ። ቀድሞ ሰምቶ ነበር ቅዱስ ዳዊት። በእነ አብርሃም ሰምቶ ነበረ። በእነ ሙሴ ሰምቶ ነበረ። አብርሃም ሲል ማይዝ የትፈን ወልደከ ወሚምነታር የኒኪያ አለተ ወኪያ ሳተ አብርሃም ነው። ጌታዬ ሆይ ያለ አብርሃም፣ ደጉ ሃይማኖተኛው አብርሃም፣ ፍቅር ያለው አብርሃም፣ እግዚአብሔርን የሚወድ አብርሃም፣ ወንድሙን የሚወድ አብርሃም፣ እህቱን የሚወድ አብርሃም፣ ሰውን የሚያከብር አብርሃም፣ ሃይማኖተኛው አብርሃም ምን አለ? እግዚአብሔር ሆይ ልጅ ግን የምትልከው መቼ ነው አለ። ተመኛ አያች እኔ አንተን ማየት እፈልጋለሁ። የአንተን ልጅ ወርዶ ተወልዶ ማየት እፈልጋለሁ። መዳን የሚገኘው በእርሱ ነው። የሚያድነን እርሱ ነው። ያለ እርሱ አንድንም። ያለ እርሱ መዳን የለም። ስለዚህ የሚያድነን የምትልቀው መቼ ነው አለና እግዚአብሔር አብን ጠየቀ። እግዚአብሔር ወልድን እንዲልክለት ነው። እግዚአብሔር አብ ደግሞ ለወዳጁ ለአብርሃም ተገለጠና ምን አለው? ወዳጅ አብርሃም ሆይ የኔ ልጅ ከሰማየ ሰማያት ወርዶ ንድ ክብርት ከምትሆን ከመቤታችን ተወልዶ ለማየት አንተን አረፍተ ዘመን ይገትሃልኝ። ከዚህ አትደርስም። ያንተ ዕድሜ ትንሽ ነው። ያ ደግሞ ብዙ ዘመን ይቆያል። ስለዚህ ሁርድ ወደ ወርዳኖ ሰው በየተረክቦ ለመልከዘደቅ ወያሬ ሀኪያ ለተ ወኪያ ሳተ ዋምሳሊሃ ነው። ዮርዳኖስን ተሻገርና ሂድ። በዚያም ደግ የሆነ ጻድቅ የሆነ ሐዋርያ የሆነ ታላቅ ካህን የሆነ መልከጼዴቅን ታገኘዋለ። እርሱ ያሳይሃል አለ። ማን ያሳያል? ማን ያሳያል? መልከጼዴቅን። አዎ፣ ዛሬም ስለ ሃይማኖታችን መማር ከፈለግ፣ ስለ ክርስትናችን መማር ከፈለግ፣ ስለ ዓለምንነትም መረዳት ከፈለግ ዮርዳኖስ እንሻገርና ወደ ቤተ ክርስቲያን እንምጣ። ዮርዳኖስ ዓለም ናት። ዮርዳኖስ ባህር ናት። በባህር ውስጥ ምኖ ብዙ መናወጥ አለ፣ ብዙ ማይበል ሞገድ አለ። በዚህ ዓለምም አለ። በዚህ ከተማ ብዙ ማይበል ሞገድ አለ። የምንፍቅና ማይበል ሞገድ፣ የክደት ማይበል ሞገድ አለ። የማይገባ ስራ የመስራት ማይበል ሞገድ አለ። ወደ የት እንምጣ? ወደዚህ ቅዱስ ቤተ ክርስቲያን። ወደዚህ ቤተ ክርስቲያን ስንመጣ አባቶቻችን እነ መልከ ጼዴቅን የሚተኩ እናገኛለን። እነሱ ያስተምሩናል። ስለዚህ አብርሃም ዮርዳኖስን ተሻግሮ ሄደና ማንን አገኘ? መልከጼዴቅን አገኘ። መልከጼዴቅ የማን ምሳሌ ነው? የክርስቶስ ምሳሌ ነው። ዮርዳኖስ ምሳሌ የጥምቀት ምሳሌ ነው። ዛሬ እኛ ተጠምቀን ክርስቶስን እያየ ነው ነዋ። ስጋውን እየበላን ደሙን እየጠጣን ነዋ። ዮርዳኖስን ሳይሻገር አብርሃም መልከጼዴቅን እንዳላየ ሁሉ ዛሬም ያልተጠመቀ ሰው እግዚአብሔርን ማየት አይቻልም። ዛሬም ያላመነ ሰው እግዚአብሔርን ማስደሰት አይቻልም። እይት ካለ ወይ አስምርግ ወለ እግዚአብሔር ዘን ብረት አምኖ ያለ ማመን ያለ መጠመቅ ቃሉን ያለ መስማት እግዚአብሔርን ማስደሰት አይቻልም ይላል መጽሐፍ። አምነን ተጠምቀናል። በሃይማኖታችን እንድንጸና ቅዱስ ፈቃድ ይሆንልን። እንዲሁም ደግሞ አጠር ላድርገውና ዳዊት በከመ ሰማዕነ እንዳለው ሙሴ ደግሞ ተናገረ። የእግዚአብሔር ነቢይ የሆነ ሙሴ፣ የዋሁ ሙሴ፣ ስለ ሕዝቡ ራሱን አሳልፎ የሰጠው ሙሴ። አዎ እስራኤልን ባሕረ ኤርትራን ከፍሎ የሚያሻግር ሙሴ። በእውነቱ ዛሬ የጠፋው የሚያሻግር ነው። የሚያሻግር እየጠፋ ይመስላል። በእውነቱ ባሕሩን ከፍሎ የሚያሻግር
ባይሩን ከብሎ አሻግሮ የሚያድን መናገር ምና ያወረደ የሚመግብ ዋከጭንጫ ያበለቀ የሚያጠጣ የሚያረካ የጠፋ ይመስላል ግን አይጠፋም እግዚአብሔር ሰው አለው ለኛ ነው የጠፋም ይመስላል ሙሴ ባይሩን ከብሎዙን ካሻገረ በኋላ አዎ ሰው ማለት ግን ደካማ ስለሆነ እስራኤል የእግዚአብሔርን ቸርነት ተራሱ የእግዚአብሔርን ማዳን ረሱ እኛ ሳረሳ ነው የሚሆን አረሳንም ረስተናል ረስተናል እኮ በቅርቡ ሰዓት ባልምና አስተውሰው ከዛሬው ታማት በፊት የነበረውን በሽታ እንዴት እንዳሳለፈን አረሳ ነው ረስተናል እኮ በዚያን ሰዓት ወደ ቤተክርስቲያን መጥተን ስናለቅስ የነበር ነው ዛሬ ግን የለንም አያችሁ የዚያን ሰዓት ስንመላለስ የነበር ዛሬ ጠፍተናል ረሳ ነው እግዚአብሔር ቸርነት ሰው ይረሳል እግዚአብሔር ግን አይረሳም ስለዚህ እስራኤል ረሱና ጣዖት ማምለክ ጀመሩ አያችሁ ባይሩን ከብሎ ያሻገራቸውን እግዚአብሔርን ረስተው የማያድን ጣዖት የማይታደግ ጣዖት ምና ከደመና የማያወርድ ጣዖት ውሃ ከጭንጫ የማያፈልቅ ጣዖት ማምለክ ጀመሩ እግዚአብሔር ደግሞ ተበሳጨ ይላል በሱ ብስጭስ ኑሮበት ሳይሆን እንደ ይህን ሁሉ ነገር እያደረግኩላቸው ለምንድን ነው እኔን የሚረሱኝ በማለት ሲል ሙሴ ሆይ ተወኝና ይህንን ህዝብ በማቴ ላጥፋው አንተ ሹመቱን ፈልገው ከሆነ በሌላ ህዝብ ሾመሃለሁ ንጹህ በሆነ ህዝብ እኔም በሚያመልክ ህዝብ ቅዱስ በሆነ ህዝብ ወንድሙን በሚወድ ህዝብ እህቷን በምትወድ እህት ላይ ሾመሃለሁ ይህን ህዝብ ግን ላጠፋው ነው አለ እግዚአብሔር ሙሴ በዚህን ሰዓት ምን አለ ደግረኛ ስለሆነ ፈጣሪ ሆይ ይህን ህዝብ ከምታጠፋ እኔን መጀመሪያ ከህይወት መጽሐፍ ምን በለኝ ተናገሩ ምን በለኝ ሰርዘኝ ለምን ህዝብ ታጠፋለህ እምታጠፋ ከሆነ ደግሞ እኔን መጀመሪያ አጥፋኝ አለ ደጉ መሪ ደጉ አስተዳዳሪ ደጉ ካህን ደጉ ነቢይ ሙሴ ከዚህ በኋላ ይህን ካደረገው ለሙሴ ቅርታት አንቀም ምን አለ ጌታዬ ሆይ አለ ላይህ እወዳለሁ ማለት ምን ልልህ እወዳለሁ ላይህ ምን ልልህ እወዳለሁ ላይህ እወዳለሁ ተገለጥልኝ እኔ የምፈልገው አንተን ማየት ነው ሌላ ነገር ማየት አልፈልግም በዚህ ዓለም የሚሰናገር ነገር ለኔ ምንም አይደለም ከንቱ ነገር ነው የሚያልፍ ነው ከመቃብር በታች የሚቀር ነው አንተ ግን የዘላለም አምላክ ስለሆንክ አንተን ማየት እፈልጋለሁ አለ ወገኖቼ እኛስ ማንን ማየት ነው የምንፈልገው ማንን ማየት ነው የምንፈልገው አዎ ብዙ ጊዜ ከፍ ስላላልን በእምነታችን ስላልጠነከርን በጾሙ በጸሎቱ ስላልጠነከርን እንጂ ከፍ ብንል ኑሮ ማየት የምንፈልገው እግዚአብሔር ብቻ ነው ለምን ካላችሁ ከእግዚአብሔር ውጭ የሚያስደስት ነገር ምንም ስለሌለ ቅዱሳን ለምን ይመስላችኋል ይህን ዓለም የተውት ከፍ ብለው እግዚአብሔርን ስላዩ ነው እግዚአብሔርን ሲያዩት ከእግዚአብሔር አንጻር ይቻላል ኢቭንት ናት ምንም አይደለችም የምታልፍ ናት እንደ ብርሃንና የምትጠቀለል ዓለም ናት እኛ ያለንባት በጨለማና በብርሃን የምትፈራረቅ ዓለም ናት ስለዚህ ሙሴን ሲናገር እግዚአብሔር ደግሞ ምን አለ ሙሴ ሆይ አለው ወዳጄ ነህ ነገር ግን እኔ ማየት አይቻልህም እኔን አይተህ ከኔ ፊት አንድ ሰዓት መቆም አይቻልህም ወይ አየኋት ተሳተን ዘሬ ገጼ በድመ ምድር የእኔን ፊት አይቶ የእኔን ባሕርየ መለኮትን ተመልክቶ በፊቴ መቆም የሚቻለው ሰው የለም አለ እግዚአብሔር ከዚህ በኋላ ሙሴ ምን አለ እግዚአብሔር ሆይ አንተን ካላየሁማ የአንተ ወዳጅ መባሌ ምንድነው ትርፉ ስለዚህ አንተን ማየት እፈልጋለሁ እኔ የምፈልገው አንተን ማየት ነው አለ ሙሴ የታደለው ነቢይ ታላቁ ነቢይ ደጉ ነቢይ ሙሴ ሰየዋሁትም ሁሉ ደቂቀ እስራኤል ተብሎ የተነገረለት በዚህን ሰዓት እግዚአብሔር ምን አለው ሙሴ ሆይ እምቢ ካልክማ ዘር ካልወደቀባት ምድር የበቀለች ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ አለ ምን ካልወደቀባት ዘር ካልወደቀባት ምድር የበቀለች ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ አለው ሙሴ ጨነቀው እንዴት ነው ምድር ያለ ዘር የምታበቅለው እንዴት ይሆናል ብሎ ሲጨነቅ እግዚአብሔር ግን በሚስጥር ነበር የነገረው ምን ማለት ነው ዘርዓ ብእሲ ካልወደቀባት ምድር ክብርት ከምትሆን ሰማይና ምድር ክብሯን ከማይመጥኗት ከድንግል ማርያም ያለ ዘርዓ ብእሲ ተወለጀ እገለጥልሃለሁ ሲለው ነበር አያችሁ እግዚአብሔር ቃል ረቂቅ እኮ ነው አዎ ዘር ካልወደቀባት በመላኩ በቅዱስ ገብርኤል ብስራት ብቻ የምትወልደው ደግሞ ሰው ሳይሆን አምላክ የሆነ ከእርሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቼ ተወልጄ እገለጥልሃለሁ አለው እዚህ ሙሴ ይሻለ ምስጢሩ ግን ምንድን ነው በኋላ ተወልጄ አንተ ትሞታለህ ወደ መቃብር ትወርዳለህ በመቃብርም ብትወርድም በዚያ ብትኖርም እኔ ኋላ ሰውኜ በደብረ ታቦር ስገለጥ ከመቃብር አስነስቼ ብርሃነ መለኮቴን እገልጽልሃለሁ ታያለህ አለው እግዚአብሔር ክብር ምስጋና ለስም አጠራር ይሁን
كيزيو الناس عاطس يدر سكزيابير بدبرة تعور باير يملا قدون سكر مسير كم ناس نساو كم كابر ناس نساو مسيوي باي ودالة ولا نعنا برمني نا كم كابر تنسا نا ودانا نين تبلك تالو كيزيابير رايج يني نا نا تابرا كو كم كابر يمياس نسا ملاك نعلا نكو كم كابر ناس نستو حيوات نيميسات حيوات نيميادل سقاو قرصو دمنا فسو يميسات عملاك سينا ملاك عمس جنوت ولكن من نستولك وانا من نايك وانا من الرداك وانا من المرامرك وانا انو بايما نوداتنا من زناك وانا كموت يمياسنا ساملاك نينينينا انتاملاك كموت اسنستو كبرن يميار ساملاك نيالن عبر تبياك وانا بوالا اسوسي كان يابا فيتين برو سوچكو زاري اللمكو ودي عبر نتكو تغيروان نغاقن ينسانو بهيوت يزرع باسار ويتنا سابقم باسار النزرع ولكن نسالك بكن ينقم على الدكتور كنانا تكرم المريم كما لا يتكرم نزمر على المعلم بينما تتكلم كنانا تلزم مسيرين ان دالتنا كرمنا كدوس دعيت بكما سمعنا كما هورينا بغرق زي عيال بغرق لكنا نوم نسمعنا عيال نمسيرين ان دالو نغرم ان دالو نغرم بين عشان عيال على كدوس دعيت على كنبي ما ننعيو زي عيالين ان دلعيو تغيرتو من غلو كسامي سامي عطوردو كرينك المريم تولدو بغول تتلو بجر تتكلو زي تبالي نقول سامي عطو بدمنا تمالكتو سامي عطو بدمنا يمي قارد ورسوكين بجر تتكلل لنين نالنا نتكونو لما دان اياتو لنين نالنا نتكونو لما دان او موتا نبر قنة تزكتاب النبر كبرات النبر كقدوسان ملايك النقدوس جبريل تريد النبر كما عبر ملايك تريد الورك اندكم النبر يسولي تكزيابيرن ما يتيت مني انو ما يتعرض شنور النبر املاقاتنا كزيابير قد يقلت انك سمعي سمعات ورده كرمس قانا لسمعات تراريهن آمين سلزي انو قدوس داويت اند سمعنا ايين قدمو سمت النبر زاري قري انت المعدان ايتنال اندالو زاري تنبغ لن ونجلال لوكاس ونجل مرافلت قدر سلاسة سندس النملكت ونت سواجن النالن كنزيا تنش تقس لاغنا تمرتين لجرسو عندن يو سمون نو ونتن يو قدس سهالنا يمتفال بسوان بسالوت يسنناج زيابير نياغل قرش بنسنا بقدس النا باللغاوزا باستايتا بارمامدا باستاوا زيابير نيامسا قنش ناتنا برش ما انت بلالج ناتوش هانا تبلالج ما انت متبالو هانا تبلالج قدس الناتنات زيابير نيامسا قنش እግዚአብሔር የሚወዳት እናት እግዚአብሔር በልቡና የነገሰላት እናት ናት አለላውሷ ያማረ አነጋገሯ ያማረ ጾም ጸሎቷ የሰመረ ታላቅ እናት ነበረች አና እናቶች ሲመጻፍ ቅዱስን ግሎትና አንብዋት ሳና ብዙ ነገር ታስተምራቸዋለች አለላውስ ታስተምራቸዋለች አለላውሱ ስለጠፋባችሁ ብዬ ነው አነጋገር ታስተምራቸዋለች አስተያየት ታስተምራቸዋለች አረማመር ታስተምራቸዋለች ምን መስራት እንዳለባችሁ እንዴት መጾም እንዴት መጸለይ እንዳለባችሁ ታስተምራቸዋለች አባቶቻችን ስሞንን ተመልከቱት የሉቃስ ወንጌል ምዕራፍ 2 በደንብ አርጎ ያስተምራቸዋል እንዲሁም ስሞን የእግዚአብሔርን ማዳን ለማየት የሚመኝ ሰው ነበር የእግዚአብሔር ማዳን ለማየት በቤተ መቅደሱ ነው አምላኬ ሆይ መቼ ነው መተምትገለጥልኝ መቼ ነው የማይህ መቼ ነው አንተን አይቼ የምደሰተው አንተን አይቼ በረከት የሚያገኘው ይያለ ይመነብ ከለታት አንድ ቀን መንፈስ ቅዱስ መጣና በመላእክቱ አማካኝነት ምን አለው የተመውዘን በለተራይ መስዮ ለእግዚአብሔር አለው የእግዚአብሔርን ማዳን ሳታይ አትሞትም አንተ የምትሞተው የእግዚአብሔርን ማዳን ካየኸው ነው አለው በከመ ሰማይ ነገር ማወረደ ስሙን በቤተ መቅደስ የእግዚአብሔርን ማዳን እየተጠባበቀ ለ500 ዘመን ኖረ ይላል ለስንት ዘመን ለስንት ዘመን እኔና እናንተ ለስንት ሰዓት እንቆየን ለቅዳሴው ለስብከት ስንት ሰዓት እንቆየን ስሙን 500 ዘመን ኖረ በቤተ መቅደሱ ከመድረኩ ነው የእግዚአብሔርን ማዳን እየተጠባበቀ እኔና እናንተ አንድ ሰዓት ሁለት ሰዓት መቆየታ ቆተን አያችሁ ግሩም እኮ ነው የእኔና እናንተ ያባቶቻችን እኮ እምነት እንደዚህ እኮ ነው አያችሁ እኔና እናንተ ግን ወረር ነው ያልኳችሁ ግን ከዚህ የተነሳ ነው አባቶቻችን በቤተ መቅደሱ 5 አመት 500 አመት ኑሮ እኛ ግን ሁለት ሰዓት መቆም አቀየር አቃተ ተሳነን ደከም ኃይላታን አያችሁ በረከትም አጣን ስለዚህ ስሙን ይሄን ተስፋ ሲተባበቅ በቤተ መቅደሱ ተቀምጦ ሳለ እናታችን ድንግል ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስን ወልዳ 40
ካህን ሲሆነው ዛሬ እናቶቻችን ህፃናትን ይዛችሁ እንደምትወጡት ሁሉ ልጇን ታቀፋ ወደ ቤተ መቅደስ ሄደች። ክርስቶስ ጋር ያለው ለወላዲተ አምላክ ይሁን። ማንን የታቀፈችው? ማንን የታቀፈችው? አምላኳን እኮ ነው የታቀፈችው። ድንግል ማርያም ፈጣሪዋን እኮ ነው የታቀፈችው። ፈጣሪዋን ታቅፋ ዓለም ከመጣ አስቀድሞ የነበረ አምላክን ይዛ ወደ ቤተ መቅደስ ተጓዘች። ከዚያ ስትሄድ ከቤተ መቅደሱ ማን አለ? የእግዚአብሔርን ማዳን የሚጠባበቅ ስምዖን ነበረ። ስምዖን ከእናታችን ከድንግል ማርያም እቅፍ እነሆ አምላካችን ሕፃኑን ብድግ አደረገና ሲታቀፈው 500 ዓመት ያስቆጠረው ሽማግሌ ታድሶ እንደ 30 ዓመት ጎልማሳ ሆነ ይላል። ክብር ምስጋና ለአምላካችን ይሁን። አሜን። የደከማችሁ አባቶቻችን ወደ ቤተ ክርስቲያኑና ኃይል ታገኛላችሁ። ጤና ያጣችሁ ወደ ቤተ ክርስቲያኑና ትፈወሳላችሁ። በረከት ያጣችሁ ወደ ቤተ ክርስቲያኑ በረከት ታገኛላችሁ። ወጣቶች ወንድሞች ኑ ወደ ቤተ ክርስቲያን፣ የወጣትነታችሁ ጊዜ ይባረካል። እህቶቻችን ኑ ወደ ቤተ ክርስቲያን፣ ቤተ ክርስቲያን አለባበሱን ታስተምራችኋለች። ጠፍቶባችኋልና ቀደም እንዳልኩት አዎ እናታችን ድንግል ማርያም ወደ ቤተ መቅደስ ስትሄድ ልጇን አዝላው የሄደች ኢየሱስ ክርስቶስን በጀርባዋ ነበር። የዛሬ እናቶቻችን በፊታችሁ የምታዝሉት ከምን አግኝታችሁት ይሆን? ሳይንሱ ዝንጀሮን እያለ ስላስተማራችሁ እንደዛ ለመሆን ፈልጋችሁ ነው እንዴ? ከምን ያገኛችሁት? እናታችን ድንግል ማርያም ግን በአርባ ቀን ኢየሱስ ክርስቶስን አዝላ ወደ ቤተ መቅደስ የሄደችው በጀርባዋ ነበረ። ደስ እያላት ፈጣሪን አዘልኩት ፈጣሪን ወለድኩ እያለች በአርባ ቀን ዘውገ ርግብ ዘውገ ማይነቅ ይዘው ወደ ቤተ መቅደሱ ተጓዙ። ዛሬም እንደዛ ነው ማድረግ ያለብን። እናታችን ድንግል ማርያምን ተመልከቷት እንጂ አብነት እሷን አድርጉ እንጂ ማን ነው አብነት የምታደርጉት? የአገር ፈረንጅ አብነት እያደረግክ አትክሰር ወገኔ። ድንግል ማርያምን አብነት አድርግና ልጅን ልጅሽን አዝለሽ ወደ ቤተ መቅደሱ ነይ እናቴ። ያነ መሆን ያለበት። ስለዚህ ስምዖን የእግዚአብሔርን ማዳን ይጠባበቅ ስለነበረ ከቤተ መቅደሱ ኖረ ይላል። እኔና እናንተስ በምን እንኑር ንገሩኝ እንጂ በምን እንጽና? በቤተ መቅደሱ እንጽና፣ በሃይማኖታችን እንጽና፣ በፍቅር እንጽና፣ በአንድነት እንጽና፣ በሰላም እንጽና፣ በክርስትናችን እንጽና። በክርስትናችን ከጸናን ማዳኑን እናያለን፣ እንድናለን፣ እንባረካለን። የምንፈልገው ነገር ስላለ ድነት የሚባል ነገር አለ፣ እሱን እንፈልጋለን። ቅድም እንዳልኳችሁ አሁን ያለንበት ዓለም ጊዜያዊ እንደሆነ ሁላችሁም ታውቁታላችሁ። አሁን ያለንበት ዓለም ኃላፊ እንደሆነ ታውቁታላችሁ። አሁን የያዝነው ስልጣን፣ የያዝነው ንብረት፣ የያዝነው ሀብት ኃላፊ እንደሆነ ይታወቃል። ጊዜ ገደብ ስላለው እማያልፍ ማንነት ግን አለ። እማያልፍ ቤት አለ። እማያልፍ ክብር አለ። እማያልፍ ህይወት አለ። እማያልፍ ጸጋ አለ። እማያልፍ ብርሃናዊ ኑሮ አለ። ያንን ደግሞ መጠበቅ ያስፈልጋል። በሃይማኖት ጸንቶ፣ በክርስትና ጸንቶ በአለባበሳችን ብቻ ሳይሆን በውስጣችንም ጭምር ነው እንጂ አለባበስ ብቻማ ምን ይሆናል? ልብሳችን ነስቶ ውስጣችን ቢቆሽ ምን ይሆናል? ቅዱስ ዳዊትን ቆድም ነግሬያቸዋለሁ። ዳዊት የነበረው በዙፋኑ ነበር። ነገር ግን እሳ ስጋው አምሮበት ነፍሱ ግን ቀጭጫ ስለነበረ እኮ ነው አመድ የለበሰው። እኛም ውስጣችን እናጽዳ እንጂ ወገኖቼ፣ ክርስትናችን በስራ እንግለጠው እንጂ ለምን ባለባበስ ብቻ ይሆናል? ለምን በስም ብቻ ይሆናል? በስራ እንግለጥና ዓለማችንን እንቀድሳት እንጂ በርኩሰት የወደቀች ዓለም እናንጻት እንጂ። ዓለሚቱ ዛሬ እኮ በርኩሰት ነው የወደቀችው፣ አይደለም እንዴ? ኃጢአትን እንደ ጽድቅ አድርጋ የምትቆጥር ዓለም ናለች እኮ። ያቺን ዓለም ደግሞ እምንቀድሳት እኛ ነን። ሌላማ ማን ሊቀድሳት ይችላል? ሌላውማ ከሰይጣን ጋር ተባባሪ ነው። ሌላውማ የሰይጣን ስራ አስፈጻሚ ነው። የምትቀደሰው በዚች ቤተ ክርስቲያን በኩል ነው። ቀድሞም የቀደሳት ከሰማይ ሰማያት የወረደው የዚች ቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ነው። ዛሬም የሚቀድሳት እርሱ ነው። ስለዚህ ቅዱስ ዳዊት ምን አለ? በከመ ሰማይ ነከማው ሬነ እንደ ሰማን አየን አለ። ወገኖች እኔና እናንተ ግን ማየት ብቻ ሳይሆን ዳሰነዋል። ክብር ምስጋና ለእግዚአብሔር ይሁን። ምን ብለነዋል? ምን ብለነዋል? ዳሰነዋል። ከዚያም በላይሳ እየበላ ነው ነው እየጠጣ ነው ነው። ዳዊት እኮ ለማየት የተመኘው እኮ ቅዱስ ሥጋውን ክቡር ደሙን ሳያገኝ እግዚአብሔርን ለማየት ነበር የተመኘው። እኛ ግን ከዚያ በላይ አይተናል። በማቴዎስ ወንጌል ምዕራፍ 13 ላይ ሁልጊዜ በቅዳሴው ላይ ይነበብልናል። ምንድን ነው የሚለው? እስመ ብዙኃን ነቢያት ወጻድቃን ፈታው ይራዩ አንትሙ ዘትሬ ወሬው። ብዙኃን ነቢያት፣ ጻድቃን፣ ደቂቅ ነቢያት፣ አበይት ነቢያት ለማየት ተመኙ። ነገር ግን እሳ እናንተ የምታዩትን አላዩም። ወፈተው ይስሙ አንትሙ ዘትሰሙ፣ እናንተ የምትሰሙትን አልሰሙም ቃለ ወንጌሉን።
ولكم سبزوات عينتكم على ينانتا جناين وشاشو نودا كبرات ناتشو سجاون دمون ايتاشوال سجاون دمون تكبراتشوال كرسوسن ايتاشوال كرسوسن داساتشوال او وعزاني كمون الى سما على وجهه يمي سما جراتشوم يتوى باركانو نور كمورنو تابلنا على وجهه يمي سما جرو يتوى باركانو كداسون يمي سما جرو يتكدسانو يكزيعير كدسنا كمورنو يمي كبر يمي يتوى باركانو كما هو لنا نيرسين دلوانا نسمع ونقبر قال وانجلك كدوس بسال وطومو لكدوسا نميلو زيما او عادرقن بكدوسا نسال وطنبنسا إنيانا مادلن يالانتا يوتي اللنم يالانتا برتاتي اللنم يالانتا كبري اللنم كبراتشن عندنا حيلاتشن عندنا بركاتشن عندنا قالون دين سمادر قناوني قاونتو أياتشو قالون مسمات متادلنو وغني قالون مسمات مباركنو قالون مسمات حيلنو يزاري وطات لمن دينو حيلي قدلن لمن دينو بركات يراغن لمن دينو مسمات يراغن هاقريتو سانتبن يمن ولو سانتا يمن تتاو سانتا يمن رزو سانتا من دينو يبساجن من دينو غيري عطانو قال قالون كمسمات سراراغنو للا قدلن قالون كمسمات يراغن وطات سلام يلو مدميو مياتران حيلم يلو برتاتم يلو بقالو يمي قوان يجين حيلي نوروال برتاتي نوروال لذي قولو تنويته إسائياس مرافة عربة سلاسة سوات سن ملكت جيابي إرس كياسن منالو اس كياسوي نو تنش آتي أسل أسر راتموتا لنا بيت كناسة كاجالو من تلال لنا سموتا لنا من كناسة كاج بيت كناسة كاج نو تموتنو انياس ياسة كاج جنو ياسة كايتنا موتا قومي مدابسة اتكو هيتا وقمي ياسة كاج جنو وقلوش بيت كان أزعاج مالتنا مالتنا سوون نتنا أزعاج لبنا أزعاج كم بقال نارك مالتنا وزين ساعات يين قال سيسا ماسكياس نو وده بيت ما قدر سوورا نالك كسويرا أنا با فتاري هوي لني سايون لو جنوتش إسرائيل نس بمكان دو سالم راتشو ثلاث سنة دراتشو نتو ما دانلو إيه نس بتشو نتو دانلو يكرم الله يالا لك كسا زيابير دكمو إنما هو نالك كسوون تملك كتنا منالو ونعو وسكوكا بدي بكراماتك اسرت وامست كراماته اسكي اسو يا تالكس اندي امتل كون بدي ميلا 15 ادمي يچمر يلالو انا كرمس غانا لاملاكاتين يون من چمر يلالو ادمي يچمر يلالو صلوات كن سمچلالو الكسو انت ملكچالو انا ادمي يچمر يلالو اياچو በጸሎት እድሜ ይጨመራል ወገኖቼ በጾም እድሜ ይጨመራል በምጽዋት እድሜ ይጨመራል በቅዳሴ እድሜ ይጨመራል በቃለ ወንጌል እድሜ ይጨመራል በማህሌት እድሜ ይጨመራል አዎ በቅዳሴው ሰላም ይመጣል ስለዚህ በዚህ መጽናት ለኔና ለናንተ ውበታችን ነው ክብራችን ነው ኃይላችን ነው ለዚህ ነው ቅዱስ ዳዊት በከመ ሰማይ ነው በከመ ምድር ነው አምላካችን ሆይ ከሰማይ ሰማያት ወርድ ያለው እንዳልክ እወለድ ያለው እንዳልክ እነሆ ተወልጄ አድናቸዋለሁ እንዳልክ ተወርደ ተወልደ አድነ አየን ከሲኦል ወጥተን ገነት ገባን አያችሁ በድንግል ማርያም ተዘግቶ የነበረው ገነት በድንግል ማርያም ተከፍቶልን ወደ ገነት ገባን ወደ ገነት እንገባ ከርና ለሱ ለስማ ተራር ከርና አስጋና ይሁን አው ወደዚህ ዓለም መግባት ነው መስራት ያለብን ሌላውማ ተውት ስለዚህ ቅዱስ ዳዊት አየን ያለው ከሰማይ ሰማያት መውረዱን ከድንግል ማርያም መወለዱን ሰው ሆኖ ማስተማሩን መሰደዱን በመልተ መስቀል ላይ ሆኖ ሥጋውን ቆርሶ ደሙን አፍሶ መስጠቱን ነው ሌላ አይደለም እኮ ዛሬ ሙሽሮቻችን እኮ የተዳሩት በሥጋው ደም እኮ ነው ሥጋው ደም እኮ ኃይል ነው በረከት ነው ኃይላችን ውበታችን ነው ስለዚህ ቅዱስ ዳዊት እንደሰማን አየን እንዳለው አምላካችን ደግሞ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ አድኖናል ድነናል የምንድንበት ጾሙን ጸሎቱን ጥምቀቱን ሥጋው ደሙን አስቀምጦልናል ሰርቶልናል ይሄን ተጠቅመን መዳን ደግሞ እኔና እናንተ ድርሻ ነው ከዚህ ውጭ የማይረባ ትምህርት የሚያስተምሩትን ሰዎች እየተከተልን መጓዝ የለብንም መስማት ያለባችሁ የወንጌሉን ቃል ከዚህ ቅድስት አደባባይ ብቻ ነው ወገኔ በየመስመሩ ያለውን አትስማው እሱ ሌላ ጉዳይ ነው እሱ ለብር የሚሰበክ ስብከት ነው ለህይወት አይደለም ለመጠገን አይደለም ለመለየት የሚሰበክ ነው ከዚህ ግን ስትመጡ
سباكيو عند ترى بلاتي أنا سايون يجزاير كلام من نجارو من نجارو مجزاير سلزي إنيا عند سمان أي تنال ما يتم بتشا سايون سجاوني يبلانو يومني كذا تانو يجزاير تولدنا باين مانو تاچم مزنات يتبقى بنا على ما نترو بكم سماينا كم عورينا وسمات الجزاير كارو تني سمات الجزاير أشهد ما مراتين مجابي حدث وقولي ما مرنا وصلنا أمسالو سلاس تمارون تمرت كارب إخيار من نام سكنالن إساتونم ياكل بلو زمن دي باركنا تشو إخيار من اللي بلا تشو أمسجنو